هاي ጤና ይስጥልኝ ዛሬ ማቀርብላችሁ የሰላጣ ቅመም ወይም ድሬስ ሰላጣ ነው ማቀርብላችሁ የሚያስፈልጉት እነዚህ ተደደ ነገሮች ይገልጻሉ ብዙ ሰዎች ኢሜል አርገው ጠይቀውኛል ብዙ ሰዎች ኮሜንት ላይ ጠይቀውኛል ዛሬ ማቀርብላችሁ የሰላጣ ቅመም ወይም ሰላጣ ድሬሲንግ ነው ማቀርብላችሁ ምን ምን እንደሚያስፈልጉን እዚህ ጋር የተደደ ነገሮች ይገልጻሉ በጣም ቀላል በጣም ሲምፕል ነው ማንኛውም ሰው ሰርቶ የሚበላው ነው አሁን من من دم يسفل جني قلت علىه لومي علىني يتجمع كلومي كفل لقاشو فينيجر متى كم تشيل على شو أوليف أويل علىني بس أم كونج أوليف أويل نو كواليتي نو نزو نو يلومي كود علىني فكفكه ما لتنو سو علىني بلاك بيبر وين كوندو بربري علىني شو علىني سنافج علىني يا يوتيوب سنافج بيجي بس أم كونج نو ما لس بس أم يقتل علىني هي بزومي አቀጥልም የቆቆሮ ነው የተጠቀምኩት የወጭውን ነጭ ሽንኩርት አለኝ የተከተፈ ነጭ ሽንኩርት አለኝ እነዚህ ናቸው ለሰላጣ ድሬሲንግ ወይም የሰላጣ ቅመም የሚያስፈልጉን እነዚህ ናቸው ወደ ስራው እንሄዳለን ይኸውላችሁ ዘይቴና ሎሚ እዚህ ጋር አለ አሁን ይኸውላችሁ ሎሚው ከዘይቱ ማነስ አለበት ዘይቱ መብዛት አለበት ማለት ነው እነዚህ ናቸው አሁን እናረጋለን ሎሚያችን ዘይታችን የሎሚ ቆዳ ጨው ነጭ ሽንኩርት ቁንዶ በርበሬ ወይም ብላክ ፔፐር እንደፈለጋችሁ ነጭ ሽንኩርት የማይፈልግ ሰው ነጭ ሽንኩርት አለመጠቀም ይችላል ብላክ ፔፐር የማይፈልግ እንደፈለጋችሁ ሰናፍጭ የማይፈልግ አለመጠቀም ይችላል እኔ ግን በጣም ስለምፈልገው ሰናፍጭ አሁን ይሄን እንደባልቃለን ከፈለጋችሁ ቬኒጋር ማርጉ ብያለሁ መጠቀም ይችላልላችሁ ሎሚ ካልፈለጋችሁ አሁን ይሄን እንደባልቃለን በጣም ቀላል ሲምፕል ስራ ነው አያችሁት so beautiful በጣም ነው የሚያምረው በጣም ቆንጆ ስራ ነው ከፈለጋችሁ ለሶስት ቀን ፍሪጅ አስቀምጣችሁ መጠቀም ትችላላችሁ ከሁለት ሶስት ቀን በላይ ግን መጠቀም አትችሉም ለሁለት ሶስት ቀን ፍሪጅ አስቀምጣችሁ መጠቀም ትችላላችሁ ይሄን ይመስላል ሰላጣ ድሬሲንግ በጣም አመሰግናለሁ በሌላ ቪዲዮስ ከምንገናኝ ቻው